ሳያስተምሩ በሁለተኛ ዲግሪ የሚያስመርቁ ተቋማት መኖራቸውን የሳይንስና ከፍተኛ ትምህርት አስታወቀ። በሀገሪቷ ካሉት 174 ያህል የግል የትምህርት ተቋማት 46 ተቋማት ላይ ከፍተኛ ችግር ተገኝቷልም ተብሏል። ይህ የተባለው የሳይንስና ከፍተኛ ትምህርት ሚኒስቴር ከከፍተኛ ትምህርት አግባብነትና ጥራት ኤጀንሲ ጋር በመተባበር በትምህርት ጥራት ዙሪያ ለመነጋገር በተዘጋጀ መድረክ ላይ ነው። በአንድ ወርና በሁለት ወራት ውስጥ በማስትሬት ዲግሪ የሚያስመርቁ የግል ኮሌጆችም መኖራቸው ተነግሯል። በኢትዮጵያ ህጋዊ ሰነድ አሟልተው እየሰሩ ያሉት 46 ተቋማት ብቻ ናቸው።